በድሮ ጊዜ አንድ እጅግ በጣም ጥቅጥቅ ያለ ጫካ ነበረ። ጫካው ውስጥም ብዙ አዕዋፋትና የዱር አራዊት ይኖሩ ነበረ። ታዲያ በዚያ ጫካ ውስጥ ከአንድ የዛፍ ጉድጓድ ስር የሚኖር አንድ ስሙ ቡቡ ጥንቸል የተባለ በጣም ትልቅዬ ጥንቸል ይኖር ነበር። እናም ይሄ ቡቡ ጥንቸል የተባለው ጥንቸል ታዲያ በጠዋት መነሳት የዘውትር ልማዱ ነው። ከዚያም ራሱን በጫካ ውስጥ እየተዟዟረ ያዝናና ነበር። ከሁሉ በላይ ግን ቡቡን የሚያስደስተው የአበቦችን መልካም መዓዛ ማሽተት ነበረ። ቡቡ በጣም የሚወደው አንድ ነገር ነበር። እሱም ቢራቢሮ። ቢራቢሮዎችን አይቶ ማለፍ አይችልም ነበር። የዛለትም የምታምር ቢራቢሮ አየ። ድንገት ፖም ወድቆ ገደላት። በነገሩ ደንግጦና ተገርሞ ፖሙን አንስቶ እየገመጠ ጉዞውን ቀጠለ።